سلام نتي سلام بنا تطوم زاري زاري كرجنا جمرو سيكتاتلين سيلا نبرو شكرن نكرال سيكتاتلين سيلا نو توكينغ ابوت سيلا سفراچ تانغواي ሳይሆን ስለዚህ አራዳና ፋራ ስለሚለው አይዲያ ሰላም አገሬዎች it's your boy Nati እንትት አራዳና አው እንኳን ደስ አለ ራስን ድብና አርገዋሽ ተዋል እኔ ምነው አራዳ ማለት ምን ማለት አራዳ ማለት ሰውን እንደዚህ በሁለት እንጂ የሚጨብጥ ነው ወይስ I'm like hey what's up hello since አራዳ ማለት ሱሪውን እስከ ወገቡ ድረስ የሚታጠቅ ነው ወይስ 1730 አራዳ ማለት የሀገሪኛ ሙዚቃ የሚሰማ ነው ወይስ አራዳ ማለት ሰውን በጸባይ የሚያናግር ነው ወይስ አላቅም ምን እንዳላላችሁ የሼባ ግን ወፍራም አራዳ ማለት ትክክለኛ አረፍተ ነገርን በስትክክል መናገር ነው ወይስ የቃላትን ቦታ ገዋውጦ የራስ የሆነ ተጎን መፍጠር ሰማ ተናንተ ማነው ዳኒነት እተ ያለው እተት አዎ እተት እተተ ምን ማለት ነው? አረ ፈሬ እንዳትጸዳልኝ እንዳልወርቅብሽ ምን ነው ደንግፊት አለበት እንዴ? አራዳ ማለት ሴት ልጅ በጸባይ የሚያናግር ነው ወይስ ንስራት የማያናግር? ደሞ ለምንድን ነው በዚህ ሰዓት አራዳ የሚባሉት ወንዶች ጸባይኛ ከሚባሉት ሴቶች የሚያገኙት? አይ የምልሽ በስቴላቱ የሰማቷን አንድ 20 ሺህ ብር ልበልኝ። እቴ ግን ማሬ ድሮ ፍቅራችን ነው እናደስ ያ ለማንኛውም ከዚህ ቪዲዮ ምን ተማርን ብትሉ አራዳ ፋራ የሚለውን ነገር ስታችሁ ራሳችሁ መሆን ነው። ሶ በሚቀጥለው ቪዲዮ እስከምንገናኝ